Hello? Yemer politika alwedem. ነገረኛው ነገረኛ ጥያቄ አምጥቶ አስደነገጠኝ። ወንድሜ አቤት፣ ይህች ሀገር ወዴት እየሄደች ነው? ሞኝህን ፈልግ። እኔ ፖለቲካ አልወድም። የምሬ ነው፣ ፖለቲካ የምቸኝም። ብቻዬን ጥጌን እጄ ከጢሜ ጋር እየተጫወትኩ ከቴፑ የሚመጣውን የቴዲ አፍሮ ማታ ማታ ማልቀስ ነው ስራዬን እየሰማሁ ደህና እየጠጣው ሳለ አንድ ቀሽቃዣ መታት ገቢ ተቀመጠ። ሰውየው አጨብጭቦ የሚጠጣውን አዘዘ። ያዘዛትን ጥቂት እንዳጎደለ እሺ፣ እንዴት ነው አየሩ አላለኝም። በጥያቄው ግራ ተጋብቼ የትኛው አየር? የሀገሪቱ አኑ ደመናማ ነው ሆኖ ነው የዋለው። አሁን ግን እንጃ አልኩት። ኧረ እኔስ የጠየቅኩህ ሌላ ነበር አለ፣ መለኪያውን ወደ አፉ እየሰደደ። ምን ነበር የጠየቀኝ? የሀገሪቱን ወቅታዊ ጉዳይ ማለቴ ነበር። ደነገጥኩ። የሚሰማን ሰው ይኖር ይሆን? ግራ ቀኝ እንገላመጥኩ። ከዚህ ሰውዬ ቶሎ መለያየት አለብኝ ዘንድሮ። ከማቁስ ሰው ጋር ፖለቲካ አይደለም የእግዚአብሔር ሰላምታም ከባድ። የጠጣሁትን ከፍዬ ልወጣ አስተናጋጅ ስጠራ፣ እውነት ግን ወንድሜ ይቺ ሀገር ወዴት እየሄደች ነው ብሎ ዋናውን ነገረኛ ጥያቄ ተንፍሶ ቁጭ እና ቅለኝ። እንደ እኔ ታዲያ ባልሰማ ጭጭ ማነው ይሳብ አልኩ እየተንጠራራ። ወንድሜ አጠገብ የተቀመጠው ሰውዬ እየጠራኝ ነው። አቤት። ይቺ ሀገር ወዴት እየሄደች ነው? ስም ጠቅም ጅል ከፈለገ ሀገሪቱን ይዘዋት የሚዞሩት ሹፌሮች አይጠይቅ። ምን አገባኝ? ምን አገባኝ? ዝም ባላ ዝም ባይገባ አረባካችሁ ይዛው ተቀበሉኝና ልውጣበት። ቤት ውስጥ ከወዲያ ወዲህ የሚራወጡ አስተናጋጆች ላይ እየጮኩ ነው። ወንድሜ እየሰማኸኝ ነው? ይህ ሰውዬ ዛሬ አቶኝ። ይቺ ሀገር ወዴት እየሄደች ነው? አሁን አቻልኩ። ጌታዬ እምልልሃለሁ፣ ወዴት እንደምትሄድ ያለ እስኪ ሌላ ያየ ሰው ጠይቅ አልኩ። ቁጣ በተቀላቀለበት አስተናጋጁ መጣ። ሂሳቤን ከፍዬ ነገረኛውን ሰውዬ ቻው ሳልለው ወለቅ። የት አባቱ! ቅድም ወደዚህ መጠጥ ቤት ልመጣ ታክሲ ተራ ስደርስ ወደ አምስት የሚደርስ ረድፍ ወረፋ ጠበቀኝ። የእኔ ሰልፍ የትኛው እንደሆነ በማሰብ ላይ ሳለው የት ነህ የሚል ጥያቄ ከወደኋላ ይመጣል። ድምፅ ወደመጣበት ዘወር። የታክሲ ተራ አስከባሪ ነው። ወንጀልን በጋራ እንከላከል የሚል ብጥሌ ሰማያዊ ሻማ ላዩ ላይ ደርቧል። ወንጀልን በጋራ እንከላከላል ወይ ፖለቲካ? አሁን ማን ይሙት እዚህ ምስኪን ሰው የጀርባው ላይ ፖለቲካ ይጻፋል? ይሄ የምን ሰልፍ ነው ራሴ ጠየቅኩት። የመገናኛ መለሰ ልጁ። ይሄኛውስ? የካሳንችስ? ይሄስ? የፒያሳ? ያኛው ሰልፍስ? የ22 እዛ ጋር ያለው ረጅሙስ? ተራ አስከባሪው ተበሳጨ። ሰውዬ የፈለግከው ሰላማዊ ሰልፍ ነው እንዴ? ጉድ ደንግጫለ። የልጁ ንግግር ጆሮ የደረሰ ምድረ ሰልፈኛ ሁሉ ብሎ ሳቅ። በሕግ አምላክ እኔ ፖለቲካ አልፈልግም። ልጁ አልሰማኝም። የሚፈልገውን ተናግሮ ጀርባውን ሰጥቶ ሄዷል። ወንጀልን በጋራ እንከላከል ላለ ይሄ ወንጀለኛ ማን ይሞት? አሁን የታክሲ ሰልፍ ላይ ሰላማዊ ሰልፍን ምን አመጣ?
ጽንፈኛ ይሃው የሁሉ አከባለፌ ወታቴ ግሮሰሪ ብደርስ አንዱ ነው ለት እቺ ሀገር ወዴት እየሄደሽ ነው ብሎ ሸቀበኝ ሲያትናል ወታቴ ግሮሰሪ መውጣቴ ነው እዚህ ግሮሰሪ መቼም የሚመጣው ለሙሉ ጤናው ሩብ ጉዳይ የሆነ ሰው ብቻ ነው ታዲያ ከነዚህ ሰዎች ጋር እንዴት ማውራት ይቻላል እንዴትም ተናግጃለሁ ከመጠጥ ጋር እንዲህ አጓጉል ተነካክቼ ወደ ቤቴ መሄድ አልፈቀድኩም ኮቴቴ ግሮሰሪ ወጥቼ የቀበሌ 23 ማደግ በጥረት የሸማቾች ህብረት ስራ ማህበር ድራፍት ቤት ተሰየሙ ገብቼ ገና ሁለተኛ ጃምቦይን ከማጉደለ ታዲያ አንድ አምሮን ያንዳንድ ኃይሎች መጠቀም ያደረገ ሰው እንዲህ አለ የቀበሌ ጠቀመኝ ድራፍት ቤቱ ብቻ ነው ባለማመን አልኩት ብቻ የትርጓሜም ምን እያልክ ነው አንድ ፖለቲከኛ የሚል ነበር አደግሞ አለው የቀበሌ ጠቀመኝ ድራፍት ቤቱ ብቻ ነው ተመሳጡ በጣም ተመሳጡ ብስጭት ለመናገር ግን ያጎደልኩት ሁለት ጃምቦ በቂ አልነበረም እና እላይ ላይ ሁለት ተካከልኩበት በኋላ እንዲያል ማናንተ የቀበሌ ተቀመኝ ድራፍት ቤቱ ብቻ ነው ያልክ ጥያቄ ይሁን የቀበሌ ሹምቅላጽ ነበር አቤት አለ ተናጋሪ ሳፍር ከተቀመጠበት እየተነሳ እግዚኦ እግዚኦ ይህን የሚያህል ቁመት ይህን የሚያህል ቁመቱን የት ከቶት ኑሯል ለምንድን ነው እንደሱ ያልከው አሉ በተቻለ መጠን እንዲፈራኝ ድምፄን አስፈሪ ለማድረግ ይጀምራል ስለሆነ ነዋ ምኑ ይህ ቀበሌ የጠቀመኝ የድራፍት ቤቱ ብቻ ነው ተናደርኩ ቀድሞ ከመናገሩ መድገሙ አበሳጨኝ ፈራሁ ድምፄን ከሹንነት አንደበቱን ስካር ወዳሰረው ጠጅ ቀይሬ ነውር ነው እንደሱ አይባልም አልኩ አበሌ ላ ምን አገልግሎት ይሰጣል ይባስ ብሎ በጥያቄ አፋጥ ሰው የሚለቀኝ አልፎ ነው ሲጀመር ወረዳ እንጂ አበሌ የሚባል አለ አሁን ደግሞ ስካር ካሰረው አንደበት ወደ ትሁት የበታች አገልጋይ ድምጽን ቀየረ ወረዳም በለው አበሌ ምን እንደሚሰራን ያላቀም አንተ የምታውቀው ካለ ተናገር ይባስ ብሎ ተከሻውን በግድለሽነት እያማታ አይኑን አፈጠጠብኝ ቢያንስ ቢያንስ በራሱ ተነሳሽነት ልደትና ሞት ይመዘግባል አንደበት ያመጣልኝን ተናግሬ ለመገላገል ያህል ተገባው የወሳኝ ኩነት ምዝገባ ማለቴ ነበር ልደቱስ እሺ ሞትን ማን አመጣው አራኩል መጣ ይሁልኛ ሳጎርጓሪ ዘንዶ ሲያወራ ይህ ሰውዬ እስር ቤቱ ሙዚየም ሊሆን ነው ሲባል በህግ የማይጠየቅ መሰለው አለ ድፍረቱ ያለ ቅጥ ይገርመኝ ስማ እዛው እስር ቤት ቁጭ ብለህ እንደ ሉሲ ትጎበኛታለኝ የሚለቀ የለም ልለው አስቤ አሁን ጂና አይነቷን ድፍረት የማመጣው አሁን ከተጣጣው አራት ጃምቡ ላይ ሁለት ሳክልባት ወዲያው እንደ ሃይማኖት አባት አንገቴ ነው ደ እሱ ሰብሮልኝ ወንድሚ ተሰማለ አልኩት አቤ አላሁን በልበው ነው ልደትን የፈጠረ ፈጣሪ ሞትን እንደፈጠረ አታምንም ምን ስለምን በፈጣሪ ላይ ትዘባበታለህ አልኩት በምድሩ ጌታ ተለማምዳችሁ ከላይኛውን ጋር ልታጣቀሩ ነው አለኝ ውስጡን ልዩ ስካር ባመጣው ቦታ ከዚህ በላይ መናገር ፖለቲከኛ መሆን ማና እዚህ ጋር አጨበጨበ አስተናጋጅ መጣ ሂሳብ እጄን ወደ ደረት ኪሴ እየከተትኩ ጠየቁ ድምፄን የሹም ባስመስል አልተፈራሁም ትሁት የበታች አገልጋይ ባስመስል አልተፈራሁም የሃይማኖት አባት ማስመሰል አልተፈራሁም
ሹምም ሞገስ በሌለው አገር የበታች አገልጋይም ሞገስ በሌለው አገር የሃይማኖት አባቶችም ሞገስ በሌላቸው አገር በከንቱ መድከሜ በርግጥም እኔ ነበርኩ ጥፋተኛ። ስማ አለኝ አንዱ እግሬ ከመጠጥ ቤቱ ደጃፍ መውጣት ሲጀምር። አቤት! ልደትና ሞት የምትመዘግቡት ቁስለኛውን ለማትታችሁት ነው። በህግ አምላክ የመጣሁት ልዝናና ነው። በንግግሩ ማዘኔን ለመግለጽ ያህል ሰውዬ ህግ አምላክ አላት እንዴ? ካገኘሃት ሰላም ብላ አለ። የአንድ አሸዋፊ ጠጪ ድምፅ ተናጋሪውን ዘወር ብያየው። ያለ ቅጥው ልግ ድቅቅ ያለ ሰውዬ ይሁን የድሮ ፍራንክ የሚመስል ይሁን እንድር ቡንደር ጭንቅላት ብቻ የሚታያኝ ሰው እንዴት ደፋር ሆኗል? ስማ አልኩት እኔ። አቤት አለ ሰው እንደ መሳቅ እየቀኝ። ኋላ ነገር ያለው ወኒ ለመውረድ እድሜ እንጂ ኪሎ አይጠየቅም። ዋ እዲያ አሁንስ ያለሁት የት ነው? አይኑን ቁልቁል የተጎሳቆለ የራሱ ሰውነት ላይ እያመላለሰ ባላው ደፍረት ባላው ፖለቲከኛነት እዲያ አሁንስ ያለሁት የት ነው? ከቀበሌ 23 ድራፍት ቤት ነው። የራሴን መከፋትና ማዘን እያሰላሰብ የምተክዝበት ስፍራ ስፈልግ ፊት ለፊት ያለው ቤተ ክርስቲያን ትዝ አለኝ። ተሳልም የገባው በጨለማ ውስጥ ያላችሁ ውጡ እያለ ሰባኪው ይሰብካል። ከንፈሬን በሐዘን እየመጠጥ አንገቴን እንደ ቫዮሊን ተጫዋች ወደ ጎን ሰብሬ ቀልቤን ሰብስቤ ስብከቱን እያዳመጥኩ እነሆ በጨለማ ዓለም ያላችሁ ወገኖች ሆይ ውጡ። እውነት እላችኋለሁ፣ እናት በጨለማ ግዛት ውስጥ ያላችሁ ወገኖች ሆይ ውጡ። በዚህ መሃል ከጎኔ ያለ አንድ አማኒ ወደ ጆሮ ተጠግቶ ቪዛ ብገኝም አሁኑ ነበር ጥረት ማለት ከዚህ በላይ ጆሮ ለዚህ ሰውዬ ማሳለ ፖለቲካ እዚህም አለ ብዬ ቤተ ክርስቲያን የዞን ከነ ስብከቷ ጥዬ ውልቅ። እግዚኦ አይ ፖለቲካ፣ እውነት ይች ሀገር ወዴት እየሄደች ነው? ይቅርታ፣ በጣም ይቅርታ፣ ይህ ህዝብ ወዴት እየሄደ ነው? የተወደዳችሁ የጦቢያ ቤተሰቦች ዝግጅታችን ይህንን ይመስል ነበር። እንደ ወደዳችሁት ተስፋ እናደርጋለን። እንግዲህ ይህንን ዝግጅት በድጋሚ ለማየት ለምትፈልጉ በአርቲስት ቲቪ ዩቲዩብ ቻናላችን እንድታዩት እንጋብዛችኋለን። በተጨማሪ የጦቢያ ግጥም በጃዝ መደበኛ ወርሃዊ ፕሮግራማችን የፊታችን ሮብ በ11:30 በራስ ሆቴል ይካሄዳል። መድረስና መምጣት ለቻላችሁ እዛው እንድትገኙ እንጋብዛለን። እንዲሁም ደግሞ በሩቅ ያላችሁ ቤተሰቦቻችን በአርቲስት ቲቪ በመደበኛ እሁድ ፕሮግራማችን እንድትከታተሉን እንጋብዛለን። የዝግጅቱ ደጋፊዎችን ማመስገን እንፈልጋለን። ህብር ኢትዮጵያ ይህንን የቀረጻ ቦታ ስላመቻቸልን እጅግ አድርገን እናመሰግናለን። እንዲሁም ሜሪ ሀበሻ ዲዛይንን እናመሰግናለን። የሜሪ ሀበሻ ዲዛይን ቦሌ መድኃኒዓለም ቴሌው ፊት ለፊት አለም እንደሱ ህንፃ ላይ ሁለተኛ ፎቅ ትገኛለች። እሷንም እንዲሁ እጅግ አድርገን እናመሰግናለን። ከቀሪው የአርቲስት ቲቪ ዝግጅቶች ጋር እንድትቆዩ እንዲሁ እንጋብዛለን። ሁሌም እንደማንዘነጋው እንደማረሳው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።